ስሜ ሳሙኤል አበራ ይባላል። AJGG ወይም ደግሞ የሳቫና ወተት ጀነራል ማናጀር ነኝ። AJGG የወተት ፕሮዳክሽን ወይም ደግሞ ሳቫና ወተት ከመቀሌ ከተማ በ45 ኪሎ ሜትር ላይ ሲገኝ ጠቅላላ በጊዜ ያዝነው ስፋት የድርጅቱ ስፋት 2.5 ሄክታር ወይም 25000 ሜትር ስኩዌር ይሆናል። ስንገዛውም አማካኝ ቦታ ላይ መሆኑን እንዳማራጭ አርገን ያዝነው። ከአላማጣ ጀምሮ እስከ አድግራት ወተት ለመሰብሰብ አመቺ ቦታ ነው። ከትግራይ ላይ የመጀመሪያው የወተት ማጣሪያ ድርጅት እንደመሆኑ ለብዙ ህዝብ የተመጣጠነ ምግብ እንደማቀርብም ለህፃናትም ለአዛውንትም ጠቃሚነቱም በዛው ልክ አይተነው ነው። ሲቀጥል ደግሞ ለያዝነው ፕሮጀክት አለ በሂደት ላይ ስለሆነ ብዙም ለማብራራት ቢከብድም ለብቻችን ማደግ ሳይሆን የሶሻል ሪስፖንሲቢሊቲያችንን ለመወጣት በአካባቢያችን የሚገኙ ራቅ ባለ ቦታዎችም የሚገኙ በዝቅተኛ ኑሮ ላይ የሚገኙ ገበሬዎች ወይም ደግሞ በከተማ መስፋፋት ምክንያት ከእርሻ እየወጡ ያሉ ገበሬዎችን በአመት 100 እስከ 200 ገበሬዎች ለእያንዳንዱ ገበሬ 2 ከብት ከመንግስት ጋር በመነጋገር እንዲገዛላቸው አድርገን በብድር መልክ ለገበሬዎቹ ተሰጥቶ ወተቱን ለኛ በማቅረብ እኛ ደግሞ ከወተቱ ላይ ብድራቸውን እየመለስን ኢንሹርድን በማድረግ የከብቶቹን ዋስትና በማስተበቅ ከዛም በተጨማሪ የተመጣጠነ በሌላኛው ሳቫና ድርጅት ሳቫና አርሻ በመናመርተው የከብት ቀለብ በተመጣጠነ ዋጋ ለነዚህ ገበሬዎች ያመረተን እየሰጠን እነሱንም ከደህነት ለማውጣት የድርጅቱ የሼርሆልደሮቹም የሶሻል ሪስፖንሲቢሊቲ መወጣት አለብን ብለው ስለሚያምኑ በዚህ ደረጃ ህዝቡንና ሀገርም ለመጥቀም የሚሰራ ድርጅት ነው። ሙሉ ማጣሪያም ይሰራው እዚህ ነው። ሙሉ ለሙሉ ከእጅ ንክኬ የሆነ ድርጅት ነው። ራሳችንም እናመርተው ወተት አለ እዚህ። ለጊዜው 55 ከብቶች አሉን የውጭ የሆላንድ ዝርያ የሆነው። በተጨማሪ ደግሞ ከውጭ ለናምስ መጣቸው በድርድር ላይ ያለ ነው ወደ 165 አካባቢ ከብቶች አሉ። ድርጅቱ የተመሰረተው የዛሬ 6 አመት በእንግሊዛዊ ዜግነት ባላቸው ሰዎች ነው። ሰዎቹ በራሳቸው ምክንያት ድርጅቱ ሙሉ ፋንክሽናል ማድረግ አልቻሉም። ለሽያጭ ባወጡበት ጊዜ 3 ሼርሆልደሮች በህብረት በመሆን ድርጅቱን የዛሬ 6 ወር ገዝተውታል። ከተገዛ በኋላ እንደምታዩት ቀይረን ሞደርናይዝ አድርገን የተጓደሉ የነበሩ ማሽነሪዎችን በማሟላት ከእስራኤል ከቱርክና ከሀገር ውስጥ የተሰሩ ማሽኖችን በመጠቀም ሙሉ የመገጣጠም ስራ ጨርሰናል። ለዋራንቲ ሲባል እስራኤሎቹ ማሽኑን የሸጡት ካምፓኒዎች 2 ባለሙያዎችን ልከው ራሳቸው ቴስት አድርገው ማስጀመር ስለለባቸው እነሱን በመጠበቅ ላይ እንገኛለን። እነዚህ ሰዎችም በሚቀጥለው ሳምንት እንመጣለን ብለውናል። ከመጡ በኋላ በቀን 12000 ሊትር የተጣራ ወተት ይኖረናል። በተጨማሪም እርጎ፣ ቅቤ እና ቺዝ ተጨማሪ ተዋጽኦዎች እናወጣለን። እንደምታዩት ድርጅታችን ለሳኒቴሽንም ለሁሉ ነገርም የተጠበቀ ነው። እዛ ጋር የምትመለከቱት ማሽን የቦይለር ሲስተማችን ነው። ለፓስቸራይዝ ለማድረግ ስቲም የምናመነጭበት ነው። 2 ማሽን ነው ያለን። ከውጭ አስመጣ ነው፣ ከእስራኤል አስመጣ ነው። ጋዝ የሚሰራ አለ፣ በናቹራል ጋዝ ወይም በነጭ ጋዝ የሚሰራ አለ። በሀገር ውስጥ ያሰራ ነው ደግሞ በኤሌክትሪክ የሚሰራ እንፋሎት የሚያመነጭ ማሽን አለን። እዚህ ጋር የምትመለከቱት 5000 ሊትር ወተት ስቶር የምናደርግበት ማሽን ነው። እዚህ ጋር ቀጥሎ ያለው ዳምፒንግ ዩኒታችን ይባላል። መኪናው አምጥቶ በፓይፕ ዳምፒንግ ዩኒት ይገባል። ከዳምፒንግ ዩኒት ወደ ፈርስት ፓስቸራይዝ የሚደረግበት ስቶሬጅ ዩኒት፣ ከዛ ቀጥሎ ወደ ፓስቸራይዚንግ ዩኒት ይገባል። ከፓስቸራይዚንግ ዩኒቱ ተመልሶ ወደ ሰከንደሪ ዳምፒንግ ዩኒት ይገባና ከዛ ወደ ክሬም ሰፐሬተሩም ይገባል። ወደ እርጎ፣ ወደ ቺዝ፣ ወደ ፓኬጂንግ፣ ወደ ፓስቸራይዝድ ሚልክ ፓኬጂንግ
በዛም ያልፈበት ነው። እዚህ በኩል የምትመለከቱት ማሽን ደግሞ የማጠቢያ ማሽኖቹ እንዳለ ከሽፍታቸው በኋላ በየቀኑ በየሽፍቱ መታጠብ ስላለባቸው እዚህ ጋር የማጠቢያ የፈላውሃ ተዘጋጅቶ በሚታዩት መስመሮች ለእያንዳንዱ ማሽን ገብቶ የሚታጠብበት ነው የሚሆነው። በተከታታይ እዛ ጋር የምታዩት ኢንኩቤተራችን ነው። እርጎ እዛው ነው ኢንኩቤት የምናደርገው። ከፓኬጅ ከመደረጉ በፊት ኢንኩቤት የምናደርግበት ቦታ ነው። ቀጥሎ በዛኛው ሩም ላይ ስትገባ ደግሞ እዚህ የተሰራውን ቺዝ በትሮሊ ተወስዶ ፕሬስ የሚደረግበት ቅድም ባየነው ኮምፕረሰር አየር ኮምፕረሰር ከዛ በሚወሰደው ኮምፕረስድ አየር ማሽኑ ላይ ተገጥሞ የሚወጣውን ቺዝ እዛ ኮምፕረስ የምናደርግበት ማሽን አለን። ከሱ ቀጥሎ ደግሞ ያለው ማሽን ቅቤ ከወተት የምናወጣበት ነው። ከዛ በኋላ ወተት በዚህ ይገባል። በዛኛው በቅድም ባየነው በር በኩል አድርገን ወደ መኪናው የሚጫንበት ይሆናል ማለት ነው። እዛ ጋር የምትመለከተው ታንከር 10000 ሊትር ውሃ ይዛል። ለዋና ለማሽነሪ የምንጠቀማቸው ውሃ የመጀመሪያ ዋተር ሪዘርቫር የምንይዝበት ነው። እዚህ ጋር የምታዩ ደግሞ 165 ኬቪኤ የሚያመነጭ ጀነሬተራችን ነው። ከዛም የሚመጣው ውሃ ወደዚህ ይገባል። ከመሬት ከምድር የሚወጣው ውሃ በፓይፕላይን ተደርጎ እዚህ ጋር ወዳለችው ወደ ዋተር ሶፍትነራችን ትገባለች። እዚህ ጋር ዋተር ሶፍትነራችን ውሃውን ያሉትን ጨው ምናምን አጣርቶ ወደ ሁለተኛ ታንከራችን ያስገባዋል። እዚህ ጋር የሚገባው ውሃ የተጣራ ውሃ ነው። ከተጣራው ታንከር ደግሞ እዚህ ጋር ወዳለው ወደ ዋተር ቺለራችን ይገባል። እዚህ ጋር የምትመለከቷቸው ሲስተሞች ውሃ ሶፍትነር ከተደረገ በኋላ የተጣራውን ውሃ በማቀዝቀዣ ሲስተማችን አቀዝቅዘን እዚህኛው ታንከራችን የምናስቀምጥበት ታንከር ነው። ከታንከሩ ወደ ማሽኖቹ ወደሚያስፈልገው ማሽን ይወስዳል። ተጠቅሞ የተረፈው ውሃ ካለ ደግሞ ተመልሶ ወደ ቺለር ይገባና ከቺለር ተመልሶ እዚህ ስቶር ይደረጋል ማለት ነው። እዚህ ጋር የምትመለከቱት ማሽን የአየር ኮምፕረሰራችን ነው። ለፓኬጂንግም ለፓስቸራይዘሩም ለሚያስፈልገው ማሽኖች አየር ኮምፕረስ ተደርጎ እዛ ጋር በሚተመለከቱት ፓይፕ ወደ የማሽኑ ይገባል ማለት ነው። ደስ እዚህ ጋር የምትመለከቱት ደግሞ በጋዝ የሚሰራ የውሃ ማሞቂያ ወይም የእንፋሎት ማፈንጫ ማሽን አለ። ለፓስቸራይዜሽን እንጠቀምበት የሱን ነዳጅ ስቶር እናረጋግበት ነው። እዚህ ድርጅት ውስጥ የሚኖሩን የሰራተኛ ብዛት አሁን ለጊዜው ከ35 በላይ ሰራተኛ አለን። በቋሚነት ለኮንትራክት ሰብ ኮንትራክት የምንሰጣቸውና ተመላላሽ ሰራተኞች ደግሞ ወደ 30 አሉን። ፋክተሪ ፉሊ ፋንክሽናል ሲሆን እስከ 100 ሰራተኛ ይኖራናል ብለን ተጠብቃለን። እስከ ቀን ሰራተኛ ጀምሮ እስከ ተሸካሚ ጀምሮ ከፉድ ቴክኖሎጂስት ኦፕሬሽን ማናጀር ከላይ እስከ ታች እስከ 100 ሰራተኛ ይኖራናል ብለን እናስባለን። በአምስት አመት እቅዳችን ደግሞ የከብቶቻችን መጠን እስከ 500 ሲደርስ የማሽኑም የካፓሲቲው ከ12000 ወደ 24000 በሚደርስበት ጊዜ ደግሞ ከ150 እስከ 200 ሰራተኛ ይኖረናል ብለን ኤክስፔክት እናደርጋለን። ባለሀብቶቹም የገዙት ባለሀብቶች ኢትዮጵያ ውስጥ የታወቁና በጥሩ ስነ ምግባርም በጥሩ የሥራ ልምድም የሚታወቁ ናቸው። ስለዚህ ለህዝቡም ለአገርም ለአካባቢውም የሚጠቅም ሥራ ይሰራሉ ብለን ነው የምንንቀሳቀሰው።